سلام تناست الان بملاو يالم كفلي متغنيو ادماج تملكاتو تشاچن كاتلي ايو تاماين منجو تشد الرسولن اداديس مرجاو تشزن تغناي تنال بزي ساعت يمرجا كفلي يزي ودن نانتا كمنا درساتشو مكاكل منغست بهوهات قدي عند مغلج اوت اطوال انكار ريالة ماستنغج عم ماستلال فال بليلا بكل هوهات اهونم ليلا سيرا يغونا غونا ليلا قدام تطوال የታቸው ረዳና ጻድቅ አንገብረ ተንሳይ የሰጡት መግለጫ ነጥብ እጅጋ ወዛጋቢ ሆኖ ብዙዎችን ያነጋገረ ይገኛል በመረጃችን ይዘነዋል በሌላ በኩል የህወሓት ከፍተኛ ወታደራዊ አመራሮችን በተመለከተ ከመቀሌ የተሰማ መረጃም አለ ይዘነዋል ለጌታቸው ረዳ የተላለፈ መልእክትም ይዘናል እሱንም ወደናንተም እናደርሰው ይሆናል እስከመጨረሻው ድረስ ከኛ ጋር ከሆናችሁ እነዚህንና ሌሎችንም መረጃዎች ይዘናል ቪዲዮ ላይክ በማድረግ እንድትከታተሉን እየጠየቅን ሰብስክራይብ ማድረግና የደወል ምልክቱን መጫንም እንዳይረሳ እንላለን አሁን ወደ መረጃው አለፈን ድሚያም የህወሓት ባለስልጣናት ከድርድሩ በኋላ ከከፍተኛው ታድራው ያመራሮች ጋር በመሆን ከ10 ሺህ በላይ የሆነውን ቋሚ የቡርኑን ታጣቂ እንዲሁም ከ8 ሺህ በላይ ተጠባባቂ ኃይሉን ሰብስቦ እንደነበር ታውቋል በዚህም የጦር ሜዳ ጀብድ ፈጽመዋል ያላቸውን ታጣቂዎች ሽልማት እንደሰጠ ታውቋል። በሌላ መረጃችን የጌታቸው ረዳና ጀነራል ጻድቃን መግለጫ አነጋጋሪ ሆኖ ቀጥሏል። ዋና ዋና ነጥቦችን እናንሳ። በድርድሩ መቀሌን አትርፈንበታል ሲሉ በመግለጫው ይፋ አድርገዋል። ተገደን ቢሆንም ድርድር አድርገን የተኩስ አቁሙን ስምምነት ፈርመን መተናል። ይህን ያደረግነው ግን ለትግራይ ህዝብ አሁናዊ ሁኔታና መጠነ ሰፊ ችግሮች ብለን ነው ብለዋል። ሌላው በመግለጫቸው ያነሱት ይሄ ስምምነት ከወታደራዊ አኳያ የኃይል መዛባት አምጥቶብናል ድርድሩን ያካሄድነው የውጭ ኃይሎች ከትግራይ እንዲወጡ ስለተስማማን የኤርትራና የአማራ ልዩ ኃይል ከትግራይ እንዲወጣ ስለሆነ ነው ይህ ከፍተኛ የሆነ ወታደራዊ ጥቅሜታ አለው ብለውም በመግለጫቸው አክለዋል ሌላው ስምምነቱ የራስን እድል በራስ ለመወሰን ከፍተኛ እድል ፈጥሮልናል ግምት 18 መከላከያ መቀሌ ገብቶ ቢሆን ይህን ድል አናገኝም ነበር ብለዋል ሌላው የትግራይ መንግስትና ህወሓትን እመኑ እኛ የትግራይ ህዝብን የሚጎዳ ነገር ላይ አልፈረምንም እኛን እመኑ ሲሉ በተማጽኖ ደረጃ ተናግረዋል የኤርትራ ሰራዊት አሁንም ውድመት እያስከተለ ነው ከትግራይ በሰላም ለቃ እንድትወጣ እንጠይቃለን ይሄ ካልሆነ ግን የኤርትራ ህዝብ ዋጋ ይከፍላል ሲሉ በመግለጫቸው አንስተዋል ለድርድሩ ጉዞ የአሜሪካ ወታደራዊ መስሪያ ቤት የበረራ አውሮፕላን እንደላከላቸውና በዚህ አውሮፕላን እንደወጡም አንስተዋል ጅቡቲ ላይም ሁለት ጊዜ ከመንግስት አመራሮች ጋር እንደተገናኙ ተናግረዋል በሌላ በኩል ለጌታቸው ረዳ አንድ ጠንከር ያለች መልእክት ተላከለች ጌቾ በልየ ከች ካለች አንተ ነህ ያደርጋት መውጫ ቀዳዳችሁ የሰላም ስምምነቱ ብቻ ነው ሰላም በምንም ነገር የማይተመንና መተኪያ የሌለው ነው የሰላም ግሮሰሪ ደንበኞቹ እነ ጌቾ ግን የተስማሙበትን ሰነድ ሙሉ ለሙሉ በቅንነት ላለመተግበር የናቴ ቀሚስ አደናቀፈኝ ይያሉ ጉዳዩን ውጫይ ቅርጽ ለማስያዝ እየሞከሩ ነው በተገኘው አጋጣሚ ሁሉ ያለማቀፉ ማህበረሰብ ምንጨት ግባ የኤርትራ ሰራዊት ምንጨቱጣ የሚል ዲስኩር ማሰማት ረብ የለሽ ነው ለሰላም ስምምነቱ ወሳኝ ኃይሎች ተስማሚዎቹ የኢትዮጵያ መንግስትና ህወሓት እንጂ የውጭ ኃይሎች አይደሉም ዛሬም እንደ ትናንቱ እየተገለባበጡ ስምምነቱን በሴራ ለማፍረስ የሚሞክሩ አካላት በመጨረሻው እስከወዲያኛው መገልበጥ እንደሚሆን ማወቅ ብልህነት ይመስለናል የሰላም ስምምነቱ መፈረሙ በዋነኛነት ያተረፈው የነጌቾን ህይወት መሆኑ አይካድም በተለይ በጦርነቱ የጌቾና የድሮኑ አንቀስቃሴ የሚነጣጠሉ አልነበሩም ጌቾ ባለበት ቦታ ሁሉ በልየም እንደ ጥላ ስትከተለው ነበር በላይነሽ አመዴ ጌቾን ለሶስት ጊዜ እንደጎበኘችው እርሱም ማሳምሮ ያውቃል በተለይ ለሶስተኛ ጊዜ በመስኮቱ በኩል ሾልኮ የገባውና ጌታቸው ስልክ ለማናገር ወጣ በማለቱ ሳቢያ የተረፈበት የድሮን አረር አጃቢዎቹን ከበርካታ ኢንጂነሮችና ሐኪሞች ጋር እንዴት ዶግ አመድ እንዳደረጋቸው ራሱ ጌቾ ሕያው የአይን ምስክር ነው እንኳንስ የአውሮፕላን ድምፅ ቀርቶ በነዳጅ የሚሠራ ወፍጮ ቤት ሲነሳ በመበርገግ የሚታወቀው የበላይነሽ አመዴ ታላሚው ጌቾ እርሱና ጓደኞቹ ስምምነቱን በማደናቀፍ ምናልባት ለአራተኛ ዙር ጦርነት የመክፈት ቅዠት ካላቸው ታሪካቸው ለአንዴና ለመጨረሻ ጊዜ እንደሚደመደም ማወቅ አለባቸው የሚገርመው ነገር ምናልባታዊው አራተኛ ዙር ጦርነት በህወሓት ከተከፈተ ከበላይነሽ አመዴ ጥቃት በተአምር ለሶስት ጊዜ ያመለጠው ጌቾ በአራተኛው የበልዬ እሳት ራት መሆኑ አይቀሬ ነው
النام جيتشو سممنة تونساي الشرار رف يموت اني غابي راوي لما درق بچانو مسراتي اللبت عليagن وابلي يكاتش كالج انتاني عدرقات يميل ملكت تلكو بطال بليلا وساني مرجا ሁለት ህፃናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብለ የተከሰሰችው የቤት ሰራተኛ የመከላከያ ማስረጃ የለኝም ማለቷን ተከትሎ በዛሬው ዕለት የጥፋተኝነት ፍርድ ተላልፎባታል። የጥፋተኝነት ፍርዱን የሰጠው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የወንብድና ጉዳዮች ወንጀል ችሎት ነው። ተከሳሿ ወንጀሉን አልፈጸምኩም ማለቷን ተከትሎ በጥቅምት 30 ቀን በነበረ ቀጠሮ አቃቢ ህግ يمواج جيوناويت انا كريستينا ملاكو لاجوچن جمرو سدست مسكروچن اقربو يمسكرنت قالاچون اسمتو نبر فردبيتوم يمسكرك المرمرو تكساشوا بتكسسچبت ونجل اندتكلاكل بزاريو قطرو بيين يسطا بيهونم تكساشوا يمكلاكيا ماسرجا اندليلا تگلصالچ بزيم مسرت فردبيتو بتكسسچبت تدرارابي ونجل طفاتنيا بلواتال كقدرو بفيت ياقابي هيغ يقطات استيتنا የተከሳሽ የቅጣት አስተያየት ካላት በጽፈት ቤት እንዲቀርብ ያዘዘ ሲሆን የቅጣት አስተያየትን ተመልክቶ የቅጣት ውሳኔ ለመስጠት ለህዳር 26 ቀን 2015 ተለዋጭ ቀጠሮ መስጠቱን ነው ከችሎት የተሰማው። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ከጧቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በመትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩን አፋን በማፈን በቪላ በማረድ ህይወቷ እንዲያልፍ ማድረጓን እና ህፃን ክርስቲና መላኩን ደግሞ አፋን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀል እና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። በሌላ መረጃችን መንግስት ጠንከር ያለ መግለጫ አውጥቷል። መንግስት የፕሪቶሪያውን የሰላም ስምምነት መሰረት በማድረግ የሚጠበቅበትን ኃላፊነት በተሟላ መልኩ እየተወጣ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል። አውንታዊና ዘላቂ ሰላም የሚመነጨው ከውስጣዊ ፍላጎታችን ነው ያሉት ሚኒስትሩ ውስጣዊ ፍላጎታችን ወደ ውስጥ በመመልከት ቁስላችንን በማከም የህዝቦች እኩል ተጠቃሚነትና አንድነት ማረጋገጥን ማዕከል የሚያደርግና ከነዚህ ግቦች የሚመነጭ ትልቁን ዓላማና የወደፊቱን ተስፋ የሚመለከት ከሆነ በርግጥም ላውንታዊና ዘላቂ ሰላም መቆማችንን ያስረዳል ብለዋል። ለዚህም ሲባል ጥቃቅንና ለጊዜው ችግር የሚመስሉ ከዘላቂ ጥቅም አኳያ ግን ፋይዳቸው እንብዛም ጉልህ ያልሆኑ ጉዳዮችን ለዋናው ግባችን ሲባል እንታገሳቸዋለን ብለዋል ሚኒስትሩ። ነገሮችን ውጫዊ በማድረግ ለጊዜው ከተረጣሪና ፍራት የሚመነጩ ችግሮችን በማስተጋባት መጓዝ መቸም ቢሆን ብቻውን የመፍትያ አካል መሆን እንደማይችል በመጥቀስም ከዚህ አንጻር ተጨባጭ እርምጃዎችን መውሰድ እንደሚያስፈልግ አንስተዋል። በዚሁ አግባብ መንግስት የፕሪቶሪያውን የሰላም ስምምነት መሰረት በማድረግ የሚጠበቅበትን ኃላፊነት በተሟላ መልኩ እየተገበረ ነው ብለዋል። አቅም በፈቀደና አጋር አካላት ማቅረብ በቻሉት መጠን የሰባዊ እርዳታና መድኃኒት በሁሉም አቅጣጫ ወደ ትግራይ ክልል እንዲገባ እያደረገ መሆኑንም ገልጠዋል። መሰረታዊ አገልግሎቶችን ለማስጀመር በየሴክተሮቹ የሙያተኞች ቡድን ርብርብ እያደረጉ እንደሚገኙ የገለጹት ሚኒስትሩ በአንዳንድ አካባቢዎችም አገልግሎት መስጠት መጀመራቸውን ጠቁመዋል። ከዚህ በተጨማሪም ህወሓት ጠባጫሪነቱን ሊያቆም እንደሚገባ ነው የተነገረው። በሌላ መረጃችን የዩኤንኤችሲአር ኮንቮይ መቀሌ ከተማ ገብቷል። የተመድ የስደተኞች ከፍተኛ ኮሚሽን ኮንቮይ መቀሌ መግባቱን አሳውቋል። ይህ ካለፈው ዓመት ነሐሴ ወር በኋላ መቀሌ የገባ የመጀመሪያው የዩኤንኤችሲአር ኮንቮይ መሆኑ ተገልጧል። መቀሌ የገባው ኮንቮይ ህይወት አድን ሰብአዊ እርዳታን ጨምሮ የታመሙትን ለማከም መድኃኒትና የወደሙ ቤቶችን ለመጠገን የሚውሉ የመጠለያ ቁሳቁሶችን የያዘ ነው። ተጨማሪ ድጋፎችም በመንገድ ላይ መሆናቸው ነው የተጠቆመው። እስካሁን የሰላም ስምምነቱ ከተፈረመ በኋላ የዓለም ምግብ ፕሮግራም ሰብአዊ ድጋፎችን ወደ ትግራይ ማስገባት ጀምሯል። ድጋፍ ማስገባት የጀመረው በምድርና ባየር ነው። የዓለም አቀፉ ቀይ መስቀል ኮሚቴ አስፈላጊ ድጋፎችን ወደ ትግራይ ክልል ማስገባት ጀምሯል። ድጋፉን እያስገባ ያለው በምድርና በአየር ነው። ዛሬ ደግሞ UNHCR ድጋፍ የጫነ ኮንቮይ መቀሌ መድረሱን አሳውቋል። በሌላ መረጃችን በነደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ለአምስተኛ ጊዜ ተለዋጭ ቀጠሮ ተሰጣቸው። በነደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ያቀረቡት
يهجى منغستاي ترغم تياكيوش كفيرال يهجى منغست قدهوش عطاري قوهي ملس بالمقربو مكنيات لامستانيا جزي تلواج قطرو تستواجوان تلواج قطرو نيستاو يفيرال كفتانيا فردبيت لده تامدب عندنيا يزارة شبرنا حقا منغستاي قدهوش ونجل چلوتنو بزاريو قطرو بندبرزيون غبر ميكيل يكس مزغبية تقاتتو امباسادر دكتر عدي سالم باليما دكتر عبرهام تكستا كيريا إبراهيم دكتور سلمون كيدانين جمرو باتقاري عصرا سدس تكساجو جنا يسوست درجي توشت أبك آه كتادلة غبر مدهنگار بچلوت كاربوال يكاليب أويل إثيوبيا تو كايسايك أربو كارتوال چلوتو بوالفو بدكم تهيولتكن بنبرك أتروه غمانجستاي ترغوم يمي فلغو تياكي أوشلاي يفيرال يه غمانجست قدهو چات عريقو وي يمي ستاون ملس لما التبابك يتسيما بيهنم ملسو جن زاريم لامستانيا جزي سايك أربو كارتوال بزي من نشاط أبقى تحدل غبرة مدهن ملسون دي ستان بترغا غاميت أيك أنك أتاري غوويو ملسال تستان ميالو سيهون يهجى منغست قرديو چا تاري غووي يزوت يميمة عودتت سلماي تابوك ودتتون متبابك إشالال سيلو آستي ستوال كاكسا شاك أبيهج بكولم ودتتو بالتابوك بطونيتا تزاز لي ست بت يمماي چل بموهنو ودتتون متبابك إقبال سيل آستي ستوال كتاكساشو چومكاكل أسراز يهجى منغست عطاري غوواين يهت ايق نوت ياك ايه وده هجى منغست عطاري غوواي مهيد عاللبت ويس يهلبت ميميلون راسو فردويتو بيوسن اللن يميل استيت يسطو سيهون بليل عنيو تكساش امباسادر دكتر عدي سالم بالي ما بكولغن عطاري غوواي ويميساتون وطيتون متبك الشالال يميل حساب تسنزروال تلوتو ببكولو يهجى منغست ترغومت ياك ايوش بغوواي ويهت ايه باللنبتونيتا الفن تزازي منسات بيت سلطان يلن مسيل دكتور سلمون باكر ربوط ياكي لاي ملس ساتوال بردويتو باكت تاي غوبايو يميسات اون ملس لمت تبابك بدق عمي لأمستانيا جزي لتاساسا سرارات كان هولت شاسرا مست تلواج قطرو مستاتون نو كچلوت يتسماو تكساشوچو باك عبهيق ياكر رباتشو يشبر ونجل كسن بمي ملكت بتر سلاساك ان هولت شاسرارات بشبر ونجل لنكساساي قبام يميلونات ووش يتكات تباتشو يمجمر يادرجا يكسمك اوميانا يهجى منغستاي ترغوم يمي فلغوط ياكي اوچنا كاتو 55 غز لچلوتو ماقرباتشو يتاوسال يفيرال يهجى منغست قدهو چاتاري قوي كسوست ورات بفيت مرمرو وساني مستاتون بمقنانيا بزوهان يتزقب سيهون لفرد بيتغن اسكاهونال درسم كبراتنا كبران لزي ساعت كتليا يوتا ماين منچو چر رسونا داد ديس مرجا وچنزيناتشو كاك اوي تابوهالا بليلا مرجان نملسالن اسكازياو سلام قويولن